የህዝባዊ ወያኔ የህርነት ትግራይ ህወሀት ማዕከላዊ ኮሚቴ የወጣቱንና የምሁሩን አቅም በመገንባት በማሳተፍና ተጠቃሚ በማድረግ ረገድ መሰረታዊ ችግር እንደነበረበት ገመገመ ድርጅቱ ለሶስት ሳምንታት እያካሄደ ያለውን ድርጅታዊ ግምገማ አጠናቆ ሂስና ግለይስ ማካሄድ ጀምሯል በግምገማው መጨረሻም የአመራር ድልድልና ምደባ እንደሚያካሄድ ለኢቢሲ በላከው መግለጫ አስታውቋል ለማዕከላዊ ኮሚቴ መግለጫ አብዲከማል የህወሀት ማዕከላዊ ኮሚቴ የመድረኩን ተልኮ በብቃት ለመፈጸም ያለውን ጥንካሬና መሰረታዊ ድክመት አንጥሮ ለማውጣት የጀመረውን ጥልቅ ግምገማ በማጠናቀቅ ወደ ሂስ ግለስ መድረክ መሸጋገሩን ድርጅቱ በላከው መግለጫ አስታውቋል ላለፉት ሶስት ተከታታይ ሳምንታት ባካሄደው ጥልቀትና ስፋት ያለው ግምገማ የስትራቴጂያዊ አመራሩ ፖለቲካዊ ሁኔታ የተጀመረው ሁሉን አቀፍ ትራንስፎርሜሽን የዲሞክራሲ ስርዓት ግንባታ የደረሰበትን ሁኔታ መሰረታዊ ግምገማ በማካሄድ በዚህ መሰረት የድርጅቱ ስትራቴጂ አመራር የሆነው ማዕከላዊ ኮሚቴ በትግል ላይ የተመሠረተ አንድነት እንደሌለው በመጠቃቃትና በመከላከል ላይ የተመሠረተ ግንኙነት እንደነበረው የጸረ ዲሞክራሲያዊ አስተሳሰብና ተግባራት እንዳሉት አዲሱ ትውልድና የምሁር አቅሞችን በመገንባት በማሰለፍና አሟጡ በመጠቀም መሠረታዊ የሆነ ጉለት እንዳለበት የገመገመ ሲሆን ከሌሎች የትግል እህድ ድርጅቶች ጋር የነበሩት ግንኙነቶችን ቢሆኑ ችግር እንደነበረበት ገምግመዋል በዚህ ምክንያትም የትምክትና ጠባብ ኃይሎች በሀገሪቱ ላይ የፈጠሩት ህገ መንግስቱንና ህገ መንግስታዊ ስርዓቱን አደጋ ላይ ሊያስጥሉ የሚችሉ ዝንባሌዎችና ተግባራት በቀጥታ የሚሆኑ በተዘዋዋሪ አመራሩ የራሱ አሉታዊ ድርሻ እንደነበረበት ድምዳሜ ላይ ተደርሷል የህወት ማዕከላዊ ኮሚቴ ሌላው በጥልቅ የገመገመው የክልሉ የልማት ሁኔታ ሲሆን ትራንስፎርሜሽንን ከማረጋገጥ አንጻርም መሰረታዊና ስትራቴጂያዊ የአመራር ጉድለቶች እንደታዩበት አይቷል ባለፉት ዓመታት በተደረገው እንቅስቃሴ በገጠርና በከተማ የተመዘገቡ የልማት ስኬቶች እንዳሉ ያረጋገጠ ሲሆን በእድገትና ትራንስፎርሜሽን እቅዱ ተይዘው የነበሩት ግቦች ከማሳካትና የህዝቦችን ጥቅምና ፍላጎት ከማርካት አንጻር ግን መሰረታዊ ችግሮች እንደነበሩበት አረጋግጧል የዚህ መሰረታዊ ምክንያት ደግሞ በስትራቴጂያዊ አመራሩ የነበረው በሚመጣው ተደማሪ ስኬት የመርካት አዝማሚያ እያደገ በመምጣቱና ከእርሱ የሚጠበቅበት ብቃት ያለው ስትራቴጂካዊ አመራር ማሳረፍ እንዳልቻለ ድምዳሜ ላይ ደርሷል ከላይ የተገለጹትን የማዕከላዊ ኮሚቴውን የግምገማ ድምዳሜዎች መሰረት በማድረግም በድርጅቱ የተተኩ ነባር ስትራቴጂያዊ አመራሮችን ጨምሮ ሁሉም ማዕከላዊ ኮሚቴ የጀምረውን ሂስ ግሌስ በቀጣይ ሳምንት ያጠቃልላል ተብሎ ይጠበቃል የሂስና ግሌስ መድረኩ ከተጠቃለለ በኋላ ድርጅቱ ዛሬም እንደ ትናንቱ አመራሩን መልሶ በማደራጀት አንጥሮ ያወጣቸውን መሰረታዊ ግምገማዎችና ችግሮች በማረምና መሰረታዊ ለውጥ የሚያመጡ ቀጣይ አቅጣጫዎች በማስቀመጥ ክልላዊና ሀገራዊ ተልእኮውን በብቃት ለመፈጸም የሚያስችል አቅም ፈጥሮ እንደሚወጣ የህወት ማዕከላዊ ኮሚቴ አረጋግጧል